በጣም ደስ ያለኝ። ምን ተገኘ ባክ? ደስታን ሲካፈሉት ነው የሚጣፍጠው ወዳጅ። ምን ተገኝቶ ነው? ዛሬ በጠዋት ዘይት ጭቅ ያለበት ምግብ ብርቼ ያው በጠዋት በቃ ደስ ያለኝ። ለሰራ ተፈታ እንደ ትልቅ ግድግድ ብርቅ ብርቅ ምትል በላው ብሮ። እና እንዴት ነው ስሜቱ? ፈውስ ነው። አንተ ማለክ ነህ። አምሳዎች ሰዎች ናቸው እንጂ አንተ አንቺ አሁን ለምን እንደዚህ ቪዲዮ ሰራሽ? ከቻልሽ እንደውም ቢጎዲን አድርገሽ ምናምን ፀጉርህን እየጠቀለልክ ማነው እየጠቀለልሽ በፓይስትራ ምናምን ነገረ ካስኩስ ገብተሽ ምናምን የሆነ ቪዲዮ ብትሰሪ እያልሽ ብሳሪ አሪፍ ነው። ላንቺ ላንቺ ብዬ ነው እንጂ ሌላ ነገር እንኳን አይደለም። ጉጭማ እኔ ሲገርመኛል ዘመኑ ቢቀየር ምንድነው ችግሩ? ምንድነው ነገሩ? አማርኛ አይቸግር ትግርኛ አይቸግር ለሰው ልጅ እንማ ድንቅ የሚለው የድሮ አባቶች የድሮ እናቶች ባንድ መስራ በልቶ ባንዳልጋ እንዳልተኝ ዛሬ ስንተገኘ ያሁላ ምክንያት ያሁላ ሰበብ አማርኛ አይደለም ምክንያት ትግርኛ አይሆንም ምክንያት በሰለጠነ ዘመን ያዙ ይልቀቁኝ ስትይ ይዘለቀቅንሽ ስንለቅሽ ደግሞ ብልጣት በይ ናናናናበራይድም ናና። ከሴት ልጅ አካል ላይ ውበት ምን ታደንቃለ? ያው የአፍሪካ ወንድ የሚያይ ነገር ይፈልጋል። ጥያቄ የለውም። ከኋላ የሚታይ ነገር ደስ ይላል። ሌላው ዓለም ላይ ስትሄድ በጣም ስሊም ሴቶችን ሰዎች ለፍቅር ለትዳር እንትን ያሉ፣ እኔ ግን ትንሽ ሞላ ያለ ሰውነት ቢኖር ደስ ይለኛል። በአይን የማየውን ነገር ከኋላ የማየው ነገር ቢኖር ያው በግልጽ እንድነግር ፈለግተው እንጂ ይበቃል። በቃ እየጠበቅኩ ነው። እሺ ምን የሚሉት ነው? ያንን የሚያል ድግስ ወንበር የለኝም ማለት? አሃ ወንበር ለማግኘትም ተመኝተልኝ ነበር። ለነገሩ ምን ወንበር አለ? ወንበሩን ሙሉ ተቆጣጥራችሁታል። ዝም ብለህ ነው ዝርዝር ብትል በርጮ ማንበን አታጣው ነበር። አትለልም ጉድ ያረክ። እኔ ደግሞ ምን አረኩኝ? ባስ ድፉን ዘንን ሙታስልም ባልክ። ጭራሽ ለምን አሁን እኛ ኮንዶሚኒየም ከነሙሉ ቁር ከማረኩት ኩል ለባን ባላ ያማችኋል። እናንተ ብንታሰርስ ቆይ ለሱ እንኳን ምንም ጥርጥር እንዳይገፈንደ በመረጥም